የዓለም እድገት እየተፋጠነ ባለበት በዚህ ጊዜ የምንጠቀማቸው መሳሪያዎች እያንዳንዳቸው የተለያዩ ይዘቶችንና ደረጃዎችን እየያዙ እዚህ ደርሰዋል። ይህም ዘመናቸው ለሰው ልጅ ከባድና አስቸጋሪ የሆኑትን ነገሮች በቀላሉ እንዲከወኑ አስችለዋል። በዛሬው ቪዲዮአችን 10 በቅርቡ በስራ ላይ እየዋሉ ያሉ አዳዲስ ቴክኖሎጂዎችን እናያለን። ይህንን የቴክኖሎጂ ቻናል ላይክ፣ ሼር፣ ሰብስክራይብ በማድረግ አዳዲስ ቪዲዮዎች ሲለቀቁ እንዲደርሳችሁ የደወል ምልክት መጫን አትርሱ። ወደ ቪዲዮ 10ኛ ሃይብሪድ ኃይል ማመንጫ። የስምንተኛው ዓለም አቀፍ የድብልቅ ኃይል ማመንጫዎች እና ስርዓቶች አውደ ጥናት ከግንቦት 14 እስከ 15 ቀን 2024 በአዙሪያ ደሴቶች ላይ ይካሄዳል። ይህ አውደ ጥናት በሃይብሪድ የኃይል ማመንጫዎች እና በስርዓቶች ውስጥ የቅርብ ጊዜ እድገቶችን ለመወያየት እና ለማሳየት ያለመ ነው። በበርክሌ ላብ የኢነርጂ ቴክኖሎጂዎች አካባቢ ታተመ ጽሑፍ የተጫነ እና የታቀደው የሃይብሪድ ኃይል ማመንጫ ፕሮጀክት ሁኔታ ግንዛቤዎችን ይሰጣል። ይህ ምንጭ በ2024 ውስጥ ስለ ሃይብሪድ ኃይል ማመንጫዎች ወቅታዊ ገጽታ መረጃን ይሰጣል። ከ2022 መጨረሻ ጀምሮ በአሜሪካ ውስጥ 374 ሃይብሪድ ተክሎች ወይንም 1 ሜጋዋት ይሰራሉ። ይህም ካለፈው ዓመት ጋር ሲነጻጸር የ25% ጭማሪ ይወክላል። እነዚህ ተክሎች በአጠቃላይ ወደ 41 ግራም የሚጠጋ የኃይል አቅም ያላቸው ሲሆን ይህም የሃይብሪድ ኃይል ማመንጫ እድገትን እና አስፈላጊነትን ያሳያል። ዘጠነኛ የህክምና ኢሜጂንግ ማሽኖች። የምርመራ የህክምና ኢሜጂንግ መሳሪያዎች ገበያ የወደፊት አመለካከት አዎንታዊ ነው። በተተነበየው ጊዜ ውስጥ 12.3% የታቀደ ዓመታዊ የእድገት መጠን ጋር ይህ እያደገ የመጣውን የህክምና ኢሜጂንግ ቴክኖሎጂ ፍላጎትን ያሳያል። በስርዓት መዝናኛ እና ከፍተኛ ቢቴክ ያሉ ባህሪያትን ጨምሮ ለ2024 በኤምአርአይ ቴክኖሎጂ ውስጥ የቅርብ ጊዜ እድገቶችን ያሳያል። እነዚህ ፈጠራዎች በህክምና ምስል ውስጥ የታካሚ ልምድን እና ምርመራ ችሎታን ለማሻሻል ዓላማ አላቸው። ከ2024 እስከ 2028 ያለው የትንበያ ጊዜ በህክምና ኢሜጂንግ መሳሪያዎች እና ኢንፎርማቲክስ አዝማሚያዎች እና እድገቶች ላይ ግንዛቤዎች ይሰጣል። 8ኛ አድቫንስድ ድሮን። ሲኤንኢቲ ለ2024 ምርጥ ድሮኖችን ሞክሯል እንዲሁም ገምግሟል። ይህም ለቪዲዮግራፊ እና ለፎቶግራፊ የአየር እይታን ይሰጣል። እነዚህ ሰው አልባ አውሮፕላኖች የአየር ላይ ምስል ልምዶችን ለማሻሻል የላቀ ባህሪያትን እና ችሎታዎችን ያቀርባሉ። ኤፎርታይም ኤሮ በ2024 ምርጡን ወታደራዊ ድሮኖች እና አቅማቸውን አጉልቶ ያሳያል። ቲ ድሮኖች 2024 ምርጥ 17 የረጅም ርቀት አውሮፕላኖችን የያዘ ሲሆን ከ5 እስከ 200 ኪሎ ሜትር። እነዚህን ሰው አልባ አውሮፕላኖች ለጀማሪም ሆነ ለላቁ አብራሪዎች የሚያገለግሉ ለፎቶግራፊ እና ለተለያዩ አፕሊኬሽኖች የተራዘመ አቅም የሚጠይቁ ናቸው። ሰባተኛ ስማርት ሆም አፕላያንስ። ፒሲኤምኤጂ በቤት ውስጥ እና ከውጭ ላለው እያንዳንዱ ክፍል ምርጥ አማራጮችን ለመወሰን ከ20 ምድቦች በላይ የተለያዩ ዘመናዊ የቤት ምርቶችን ሞክሯል። ይህ መመሪያ ተጠቃሚዎችን ምቾት እና ግንኙነትን የሚያቀርቡ ዘመናዊ የቤት መሳሪያዎችን እንዲያገኙ ያግዛል። የቶም መመሪያ በ2024 የሚገኙትን ምርጥ ስማርት የቤት መሳሪያዎችን ያቀርባል። እነዚህ መሳሪያዎች የተለያዩ ፍላጎቶችን ያሟላሉ፣ እንደዚሁም አጠቃላይ ስማርት የቤት ተሞክሮን ያሻሽላሉ። ሲኤንኢቲ በአሁኑ ጊዜ በገበያ ላይ ያሉትን ምርጥ አማራጮች ለመወሰን የተለያዩ ዘመናዊ የቤትና የቤት ደህንነትን መሳሪያዎችን ገምግሟል። ከዘመናዊ መብራቶችና ቴርሞስታቶች እስከ የደህንነት ካሜራዎች እና የበር ደውሎች፣ እነዚህ መሳሪያዎችን ለዘመናዊ ቤቶች የላቀ ባህሪያትን ይሰጣሉ። 6ኛ 3D ምግብ ማተሚያዎች። የ3D
ምግብ ማተሚያዎች በ2024 ዓለም አቀፍ ምናባዊ ሲምፖዚየም በዘመናዊ ቴክኖሎጂዎችና በ3D ምግብ ህትመት እና ተጨማሪዎች ላይ ያተኩራል። ይህ የአንድ ቀን ምናባዊ ክስተት በ3D ምግብ ማተሚያ ቴክኖሎጂና በምግብ ኢንዱስትሪ ውስጥ ያሉ አፕሊኬሽኖችን ይሸፍናል። በሰሜን ስፔን የሚገኘው ኮኩየስ የኢንዱስትሪ ተቋም በ2024 1000 ቶን በ3D የታተመ ተክል ላይ የተመሰረተ ቤከን ለማምረት ያለመ ነው። ምርት ዘላቂ እና አዳዲስ የምግብ ማምረትን ሂደቶች ላይ እያደገ ፍላጎቱን በማጉላት ይታወቃል። 5ኛ የተበጁ የመድኃኒት ማሽኖች። ፎርብስ በ2024 መታየት ያለበት ለግል የተበጀ ሕክምናን እንደ ንግድ ሥራ አጉልቶ ያሳያል። ኢንዱስትሪው በግለሰብ ባህሪያት ላይ የተመሰረቱ ሕክምናዎችን አስፈላጊነት በማጉላት ለግል የተበጁ የመድኃኒት መፍትሄዎችን ፍላጎት እያደገ ነው። ይህ አዝማሚያ ይበልጥ ግላዊና ውጤታማ የጤና አጠባበቅ አካሄዶችን መሻገርን ያመለክታል። የግለሰቦች ሕክምና ጥምረት በ2024 ግላዊ ሕክምናን ለማራመድ ይህ እቅድ የሚያተኩረው በትምህርት፣ በጥብቅና፣ በጤና አጠባበቅ ውጤቶች ላይ ለግል የተበጁ የመድኃኒት ልምዶችን መተግበር ላይ ነው። ለግል የተበጁ መድኃኒቶችን ውጤታማ በሆነ መንገድ ለማራመድ የሚያስፈልጉትን እርምጃዎች ይዘረዝራል። በግላዊ ሕክምና ውስጥ እድገቶች ቢኖሩም ተደራሽነት እና ትግበራን በተመለከተ ፈተናዎች አሉ። ወደ ግላዊ ሕክምና የሚደረገውን ጉዞ እንቅፋቶችን ማሸነፍና ለሁሉም ግለሰቦች የግል ሕክምናዎችን ፍትሐዊ ተደራሽነትን ማረጋገጥ ያካትታል። እንደ ሜታጌኖሚ እና አልቶ ኒውሮሳይንስ ያሉ ኩባንያዎች ለግል ብጁ ሕክምና መስክ ከፍተኛ እመርታን እያደረጉ ነው። 4ኛ አጉመንትድ ሪያሊቲ ወይም AR ግላስስ። በፒሲ ማንግ መሰረት በ2024 ለስማርት መነጽር ከተሞከሩ ጥቂቶች ቪቸር ፕሮ XR ግላስስ፣ ሮክሲክ ማክስ፣ ቻሜሎ ሙዚክ ሺልድ፣ ራይባን ሜታ ስማርት ግላስስ፣ ኤክስሪል ኤር 2 እና አማዞን ኤኮ ፍሬሞች ወይንም 3ኛ ዘርፍን ያካትታሉ። እነዚህ ዘመናዊ መነጽሮች ለተጠቃሚዎች የተለያዩ ባህሪያትን እና ተግባራትን ያቀርባሉ። ቴክራደር በ2024 ምርጡን የAR ስማርት መነጽሮችን ይዘረዝራል። ኤክስሪል ኤር 2 ግላስስ፣ ኤክስሪል ኤር ግላስስ፣ ራይባን ሜታ ስማርት ግላስስ፣ ሉሲድ ግላስስ እና አማዞን ኤኮ ፍሬምን ጨምሮ ይዟል። እነዚህ መነጽሮች የተጨመረው የእውነታ ቴክኖሎጂ ከቅጥ ንድፍ እና ተግባራዊ መተግበሪያዎች ጋር ያጣምራል። ምንም እንኳን እንደ VR ጆሮ ማዳመጫ ጠንካራ ባይሆንም ለተለያዩ አፕሊኬሽኖች የተነደፉ ናቸው። እንደዚሁም በተለያዩ ሁኔታዎች ውስጥ የተጠቃሚዎችን ተሞክሮ ለማሳደግ ያተኮሩ ናቸው። እነዚህ ብርጭቆዎች የቴክኖሎጂ ቅልቅል እና ለዕለት ተዕለት ጥቅም ላይ ይውላሉ። 3ኛ አውቶማቲክ ተሽከርካሪዎች። አውቶማቲክ ተሽከርካሪዎች USA 2024 ኤግዚቢሽን እና ኮንፈረንስ አውቶሞቲቭ አምራቾችን እና ራሳቸውን የቻሉ የማሽከርከር ፈጠራ ባለሙያዎችን ማሰባሰብ በራስ ገዝ የተሽከርካሪ ቴክኖሎጂ አዳዲስ እድገቶችን ይወያያል። ይህ ክስተት ለኢንዱስትሪ መሪዎች ፈጠራዎቻቸውን ለማሳየት እና በራስ ገዝ መኪናዎች የወደፊት ሁኔታ ላይ ለመተባበር እንደ መድረክ ያገለግላል። በ2024 ውስጥ ያሉ በርካታ ተሽከርካሪዎች ራሳቸውን ወደ መንዳት የሚያቀርቧቸው የላቀ የአሽከርካሪዎች ድጋፍ ሲስተሞች ወይንም ADAS የታጠቁ ናቸው። ምሳሌዎቹም የ24 ካዲላክ ስኬልደድ፣ 24 ጄኔሲስ G90፣ 2024 ቼቭሮሌት ቴዩ፣ 2024 ቴስላ ሞዴል S እና ሌሎችም ያካትታሉ። እነዚህ ተሽከርካሪዎች በመንዳት ላይ ደህንነትን እና አውቶማቲክን የሚያሻሽሉ ቴክኖሎጂዎችን ያካትታሉ። ከራስ ነክ መኪናዎች እስከ ራስ ገዝ ማጓጓዣ ራሱን የቻለ የተሽከርካሪ ኢንዱስትሪ በ2024 ቁልፍ አዝማሚያዎችን እያየ ነው። በAI ውስጥ ፈጠራዎች፣ ሴንሰር ውህድ፣ ሙከራ ማረጋገጫ እና ልማት ራሳቸውን የቻሉ ተሽከርካሪዎችን እድገት እያሳደጉ እየቀረጹ ነው።
ሁለተኛ ኤአይ ፓወር ሮቦት። ኤአይ የሮቦቶችን አቅም በማጎልበት ረገድ ወሳኝ ሚና እየተጫወተ ነው። ዛሬ በኤአይ የሚንቀሳቀሱ ሮቦቶች የሰውን ንግግር መረዳት፣ ስሜትን መለየት እና ከስህተታቸው መማር ይችላሉ። ይህ ኤአይ በሮቦቲክስ ውስጥ ያለው ውህደት የበለጠ ብልህ እና ተስማሚ የሮቦት ስርዓቶችን እየመራ ነው። የአርቲፊሻል ኢንቴሊጀንስ እና የሮቦቲክስ ውህደት ሁለቱንም መስኮች ወደ አዲስ ከፍታ እንደሚያራምድ ይጠበቃል። የኤአይ ስልተ ቀመሮች እና የሮቦት ሃርድዌር ጥምረት ሮቦቶች ውስብስብ ስራዎችን ከትክክለኛነትና ቅልጥፍና ጋር እንዲሰሩ እያስቻላቸው ነው። ኢንዱስትሪዎች እና መተግበሪያዎችም አብዮቱን እየተቀላቀሉ ነው። የሸማቾች ኤሌክትሮኒክስ ትርኢት CES 2024 አንዳንድ ምርጥ ሮቦቶችን እና ኤአይ ቴክኖሎጂዎችን አሳይቷል። ምሳሌዎቹም የእንቅስቃሴ ትራስ፣ ቢማይንድ ስማርት ሚረር፣ ዩኒታላይዝ ስማርት ዶግ ኮለር እና የአርቦ ባለ ብዙ ተግባር ሮቦት ያካትታሉ። እነዚህ ፈጠራዎች በሮቦቲክስ ውስጥ የኤአይ የተለያዩ መተግበሪያዎችን እና በዚህ መስክ ውስጥ ያሉ አስደሳች እድገቶችን ያሳያሉ። አንደኛ ኳንተም ኮምፒውተሮች። ሳይንስ ዴይሊ ለወደፊት ኳንተም የኮምፒውተሮች ግንባታ የሚረዳ አዲስ ዘዴ ጠቅሷል። በሱባስታክ ላይ በቀረበው ሪፖርት መሰረት ኳንተም ኮምፒውተሮች በ2024 የበለጠ ተደራሽ እና ተመጣጣኝ ይሆናሉ ተብሎ ይጠበቃል። በክላውድ ላይ የተመሰረቱ የኳንተም ኮምፒውተሮች አገልግሎት እና የመሳሪያ ስርዓቶች አቅርቦት እየጨመረ ይሄዳል። ይህም የላቀ ቴክኖሎጂ የበለጠ ያሳድገዋል። በIQM የቀረበ ሪፖርት የንግድ መሪዎችን ለኳንተም ቴክኖሎጂ ዝግጁነት በተመለከተ ሰፊ ትንታኔን ይሰጣሉ። የዛሬ ቪዲዮአችን ይህን ይመስል ነበር። ይህን ቪዲዮ ከወደዳችሁ ላይክ ማድረግ አትርሱ። ያላችሁን ሀሳብና አስተያየት በኮሜንት መስጫው ላይ አስቀምጡልኝ። በቀጣይ ቪዲዮ እስክንገናኝ ቸር ቆዩልኝ።